ምዕራፍ 10 ክብራን ሰልጣኞች ወደዚህኛው ምዕራፍ እንኳን በሰላም መጣችሁ። ይህን ምዕራፍ ከመጀመራችን በፊት ባለፈው ምዕራፍ ምን እንደተማርን ለማስታወስ ያህል በምዕራፍ 9 ዳይሬክት ዲስታንስ ኢንትሪ እና ኦብጀክት ትራኪንግ ቀጥተኛ የርቀት አገባብ እና የምስል ፈር በሚል ርዕስ ስር ሁለት ተጨማሪ የነጥብ እና የርቀት ማስገቢያ መንገዶችን direct distance entry እና polar tracking የሚሉትን ተምረናል። እነዚህን ሁለት መንገዶች ከዚህ በፊት ከተማርናቸው ከabsolute ፍጹማዊ የነጥብ አገባብ ከpolar የpolar coordinate ተጠቅመን ነጥብን ማስገባት እና ከrelative አንጻራዊ የነጥብ አገባብ ጋር በመጨመር አንድ ላይ አምስት ይሆኑላችኋል። እነሱን ተጠቅሞ ስዕልን በተሻለ ፍጥነትና ቀለለት መሳል እንደምንችል አይተናል። በመራፉ መጨረሻ ላይ በመራፍ 8 የተቀመጡትን ተጨማሪ መልመጃዎች እንድትሰሩ መናገሬን ለማስታወስ ወዳለሁ። አሁንም ደግሜ የምነግራችሁ በአውቶካድ ስራን ደጋግሞ መስራት ስራውን የበለጠ እንድናውቀውና ፈጣን ዲዛይነሮች ፈጣን ስዕል ሳዮች እንድንሆን ስለሚያደርገን እንዳትሰለቹ ነው። በዚህኛው ምዕራፍ በመዕራፍ 10 changing the properties of object የተሳሉ ምስሎችንና የምስል አካላትን ጸባይ መቀየር የሚል ርዕስ ይሆናል የምናየው። በዚህ ምዕራፍ የምንማረው object properties የምስሎችና የምስል አካላት ጸባዮች የሚል ይሆናል። እንግዲህ ክብራን ሰልጣኞች እዚህ ምዕራፍ ላይ ደረሳችሁ ማለት መሳል ይችላችኋል ማለት ነው። በቃ እስከዚህ ምዕራፍ 9 ድረስ የተማረሰው በአውቶካድ የተሰጠው ማንኛውንም አይነት ስራ መስራት ይችላል። ከዚህ በኋላ በዚህ ምዕራፍ የምናየው የሚሆነው የተሳለን ስዕል ጸባዩን መቀያየር የሚለውን ይሆናል። ለምሳሌ አንድ ጽሑፍ ስንጽፍ ፊደል ልንገድፍ እንችላለን፣ አንዷን ፊደል ልንዘላት ወይ ቃላት ልንረሳ እንችላለን፣ አጥፍተን እንደገና ልንጽፈው እንችላለን። ነገር ግን ከዚህ በተሻለ ፍጥነት ማስተካከል የምንችልበት መንገድ አለ። ያን እንዴት እንደምናደርግ የምንማርበት changing the object of the properties of objects የሚለው ይሄ ቻፕተር ይሄ ምዕራፍ ይሆናል ማለት ነው። ይሄን ለማድረግ የምንችልባቸው መንገዶች ከዚህ የሚከተሉት ናቸው። የሚከተለውን ስላይድ አብረን እናያለን። እንደምታዩት changing properties ምስሎችና የምስል አካላትን መለዋወጥ ጸባያቸውን መለዋወጥ ነው። እነዚህን የምናረግባቸው ሁለት ተዛዞች አንዱ ፕሮፐርቲስ ሁለተኛው ማች ፕሮፐርቲስ የሚባሉ ናቸው። ኪቦርድ ተጠቅመን እነዚህን ተዛዛት ለማስፈጸም ፕሮፐርቲስ ማች ፕሮፕ ወይም ፔንተር በሚል በመጻፍ ተዛዞችን ማስፈጸም እንችላለን። አይኮኖችን ወይም ምስሎችን ተጠቅመን ለመስራት ደግሞ ይሄ ምልክት ፕሮፐርቲስን ሪፕሬዘንት ያደርጋል። ይሄኛው ምልክት ማች ፕሮፐርቲስን የሚወክል ይሆናል። ከተዘርጊ ማውጫዎች ከሆነ ደግሞ ሞዲፋይ ውስጥ ፕሮፐርቲስ ሚሎን ክሊክ በማድረግ ወይም ደግሞ ሞዲፋይ ውስጥ ማች ፕሮፐርቲስ የሚሎን ክሊክ በማድረግ እነዚህን ተዛዞች ማስፈጸም እንችላለን። የምንጠብቀው ውጤት ፕሮፐርቲስን በመጠቀም ይሄን ነው የምናገኘው። ምንድነው የሚለው? It displays the properties of the object in the properties palette የአንድን ምስል ወይም የምስል አካል ጸባዮች የሚያሳይ አንድ ቶፕ ዊንዶው ከላይ የሚከፈት መስኮት ይከፍትልናል። ይሄኛው ደግሞ ማች ፕሮፐርቲስ ማለት ከአንድ የተሳለ ምስል ጸባዩን ወደ ሌላ የተሳለ ምስል ለመውሰድ ስንፈልግ ምስሉን ሳይሆን የምስሉን ጸባይ ኮፒ አድርገን ወደዛኛው የምንወስድበት መንገድ ነው። ይሄን ለማየት አውቶካድን እንከፍትና አብረን አንድ ምሳሌ እንሰራለን። አውቶካድን እንዴት እንደሚከፈት ከዚህ በፊት አይተናል። እኔ ከፍቻለሁ። አንድ መስመር እንሳል። ከፈለግነው ፖይንት እስከፈለግነው ፖይንት ሊሆን ይችላል። ከዛም የተሳለውን መስመር እንምረጠው ክሊክ እናደርግበት። ከዛ ፕሮፐርቲውን ለማየት ነው የምንፈልግ። የዚህን እንደተባባልነው ፕሮፐርቲ የምናይበት ይችናት አይኮኗ እሱ ላይ ክሊክ ስናደርግ ቀደም አንድ መስኮት ይከፈታል ያልነው ይሄን መስኮት ነው። እንግዲህ እንደምታዩት በዚች ሳጥን ውስጥ ላይን ይላል።
ከለሩን ሌየሩን ላይን ታይፑን ላይን ታይፕ ስኬሉን እንዲሁም የመሳሰሉትን የመነሻ ነጥቡን የመድረሻ ነጥቡን x y z x y z ኢንድ ፖይንቱንም በx ያለውን ለውጥ ዴልታ በy ያለውን ዴልታ በz ያለውን ዴልታ ቁመቱን አንግሉን ሁሉን አንድ ላይ መረጃ በአንድ መስኮት አድርጎ ይሰጠናል ማለት ነው። ይሄ መስኮት ነው የሚከፈተው። ይሄ መስኮት ምን እንደሆነ ለማየትን ሞክር። ቀድም ያየነው መስኮት ይሄ ነው። ስለሱ መስኮት ጸባይ ለመነጋገር ያህል ነው። እንደምታዩት እቺ ከግራ በኩል ከላይ ያለችው ኤክስ ምልክት ይሄን ፓሌት ይሄን መስኮት መክፈቻና መዝጊያናት ከከፈትነው በኋላ ምናጠፋበት ነው። እሷ ጋር ክሊክ ስናደርግ ተጣፋለች። የስታርt point የምትለው እዚ start xyz የxyz ኮርዲኔቷን ከላይኑ አንድ ከሳልነው በኋላ እዚ ላይ የፈለግነውን መነሻ ነጥብ xyz በማስገባት በኪቦርድ መነሻ ነጥቡን መቀየር እንችላለን። እንዲሁም የመጨረሻ ፖይንቱን end point xyz ዱንም ክሊክ በማድረግ መቀያየር እንችላለን መነሻና መድረሻውን አውቶማቲካሊ። ከዛ ይሄን ፓሌት መዝጋት አይደለም እንፈልግ ለጊዜው እንዲደበቅ ነው ምንል ከሆነ እቺ ምልክት ሃይድ ማድረጊያ መደበቂያናት ክሊክ ስናደርግ ወደዚህ ተሰብስቦና ተጠፋዋለች። ደግመን ክሊክ ስናደርግ ተዘረጋዋለች። እንዴት እንደሆነ በአውቶካድ አብረን እናያለን። የቀድሞው መስመር እንመርጣውና ፕሮፐርቲውን እንከፍቷለን። አሁን ያልነው የመነሻ ነጥብ ያለችበት 26 11 0 ይላል። ይሄ የኔው ነው የእናንተው የተለያየ ሊሆን ይችላል ምክንያቱም መነሻና መድረሻ ነጥብ የግድ ይሄን እናደርግ ስላል ተባባል። ለምሳሌ xን 26 አይደለም መፈልገው እኔ በx 40 ላይ ሂድልኝ ነው መፈልገህ ብለው 40 ብዬ ስቀይረው አውቶማቲካሊ ወዲያውኑ መነሻ ነጥቡ ወደዚህ ሺፍት አረግ። እንደምታዩት አሁን ወደ 26 ልመልሰው ይሄ መነሻውን 26 ብዬ ላይኑን ይዩት ኢንተርስል እቺ ፖይንት 40 ነበረች ወደ 26 ትመለሳለች ኢንተርስለው ወደዛ ትመለሳለች ማለት። በዚህ መልኩ የዜድን የዋይን የመድረሻውንም እንደዚሁ አሁን መድረሻው 64 ነው 64 ሳይሆን 80 ነው መሆን ያለበት በኤክስ ብለው ወደዛ ወደ 80 ይወስደዋል እቺን ፖይንት። እንደዚህ አድርገን መቀያየር እንችላለን። ለማሳነስና ለመዘርጋት የተባባልናት እቺናት ሃይድ ማድረጊያ ክሊክ ሳደርግ ሃይድ ታረጋዋለች ክሊክ ሳረክ ተዘረጋዋለች። ለመዝጋት ደግሞ እንደተነጋገር ነው ይሄን መጫን ነው ይሄን ላይን ሪሙቭ እናርገው ሴሌክሽኑን እናጥፋለት። አሁን ይሄን ስኬፕ ስንለው የላይን የመረጥነው ላይን ይለቃል ሴሌክሽኑ ይጠፋል። በዚህ ጊዜ ኖ ሴሌክሽን ይለናል እዚ ኖ ሴሌክሽን። አሁን ላይኑን በመርጠው ግን እዛች ኖ ሴሌክሽን የምትለው ውስጥ ላይን ይለናል ማለት ነው። በዚህ መልኩ የላይን ፕሮፐርቲ ማየት እንችላለን። እንዲሁም የሌሎች ሰርክልም ሬክታንግልም ብንሰራ ፕሮፐርቲያችን በተመሳሳይ መልኩ ማየት እንደምንችል ልብ ልትሉ ይገባል። አሁን ይሄን ለማሳየት ይሄን መስመር ላጥፋው ኢሬዝ ላርገውና ክብ ልሳል ክብ መነሻ ነጥብ ይፈልገ ይሁን እዚ ይሁን። አሁን እንደምታዩት የፕሮፐርቲ መስኮቱ እንዳለ ነው የቀደሙ ነው ኖ ሴሌክሽን ይላል። ሰርክሉን ስንመርጥ አዲስ መስኮት ይከፍታል። አሁን ከዚህኛው ስለ ሰርክል የሚሰጠን መረጃ የሰርክሉን ሴንተር እቺን የሴንተር ፖይንቷን xyz ኮርዲኔቱን ይሰጣል ሬዲየሱን ይሰጠናል ዲያሜትሩን ይሰጠናል ሰርከምፍራንሱን ይሰጠናል ኤሪያውን ይሰጠናል እንዳለ የሰርክሉን ፕሮፐርቲ በሙሉ ያሳየናል። ይሄን የመረጥነውን ስኬፕ እንበልና ከጎኑ አንድ መስመር እንሳል። አሁን አንድ መስመር ሳል ሁለቱንም እንመረጣቸው። ሁለቱን ስንመርጥ ከዛች መስኮት ላይ ከዚች መስኮት all to ይላልኝ እቺን ወደታች ያለችውን ቀስት ስንጫናት የተመረጡት ላይንና ሰርክል ናቸው። ማየት የምትፈልገው የየትኛውን ፕሮፐርቲ ነው? ሁለቱም በአንድ ጊዜ ማሳየት ስለማልችል ይለናል። እኔ የሰርክል ነው የምፈልግ ስለው የሰርክልን ያሳያል። የላይንን ነው የምፈልግ ስለው የላይኑን ያሳየኛል ማለት ነው። በዚህ መልኩ ፕሮፐርቲያቸውን የተለያዩ ምስሎች ቢኖሩም አማራጮችን በመጠቀም የምንፈልገውን በመምረጥ የሱን ፕሮፐርቲ ወይም ጸባይ ማየት እንደምንችል አብረን አየን ማለት ነው። አሁን ሁለቱንም እናስለቅቅ ይሄንም እንዝጋው። እንግዲህ እቺኛዋን ምልክት በመጠቀም እንዴት እንደምናያይተናል። ሁለተኛው ፕሮፐርቲን ወይም ጸባይን የማያ መንገድ ደግሞ የምንፈልገውን ለምሳሌ የመስመሩን ፕሮፐርቲ ከሆነ ማየት ምንፈልግ እሱ ላይ ክሊክ አደርጋለሁ። ከዛ ራይት ክሊክ አደርግና
كسر properties ميلال السون سيچانو property كفتال اندازيهو سركلو مرجي right click عدرقي properties لو يسركلو property مايتي چلال لو مالد غري بازي مالكو object لاي عندي select عرقن بليفت click كزا right click بمادرق properties ميلو لاي left click بمادرق property مايتي چلال لن ولتنياو ايچن كتتاب click بمادرق يفلقنون property مايتي چلال لن property مايتي كمو عندن دیگه یه کمّان فلگون اتوب تنستن، یه کمّان فلگون انگل تتکمن، یه کمّان فلگون کومت ستن و که هونه، هولم باندیلای سلزا مثل و می مثل آکال، سبایی میستن، سلو هونه نو، این من تتکم بذ، بتام تو رو منگر، آقاراچ منگر سلو هونه، مل ما میریاس فلگال، این انزعاونا، آهن، تو فنس فلن، تکست، چیه تکست ملکتنا، من نشا، کزی. سکزیز اف بنلو. اون ایه تکست مس افی اونو. دف تک. دف تک کامپیوتر انجینرینگ لمالت. انجینر بیه. تفیو ولو لیبل. ایه نو. اون اینه. ایه نیاون. پروپرتیون لمک ایر بفلگ. عت فچه. دگنا دفتر کامپیوتر انجینرینگ مالت چلالو نگرگن دبل کلیک به مدرک یکفت لینیال که زی چلایه جکت تا کمی چرشوا یا گودل قاتن این جن مستت چلالو دلله هن مرت آون نه یه مفلگون یه تکستاینت زیلای مت کمی چلالو یه مفلگون اینی مفلگو لمسالی اینو بله اندی سادر که اوتوماتیکالی کایران من این اتلاعیلله استاندارد نو کزی اندرلاین ارگیلین سلکت مارگین ور بینال مفلگون کسات تو بحالا اندرلاین ارگو بولد ارگو ایتالیک ارگو یه فلگنو سپیسینگون ورگون لاتت اللن بنلو اندیه گون لاتت وال ورده ورده لای بنلو ورده لای اندیار اگوال انگلون اتام ملن بنلو دزی یار رگ نیمیت فبتن انگل یه گون من صفات یه منون دبل کلیک به مدرک که کفتن و حالا مکه یارنچل هلم مال دم متو تاون تک ایروالیه بزی ملکو یه تکستن یه صوفن پروپرتی مکه ایری چلال مالدن کبران سلطانیوچ سکون درس یاندن مسلس آبای و این پروپرتی اندیت مایتن دم منچل نان دم مکه ایروایتنال یه منگر لول ماینت مثل چنن یه مثل آکالاتی میسرابی هنم که زیه میکلو یه مثل انتباهی مکایری منگر چی نوری هن وی بلو لامیت ایی کونگی دی مل سهتن لمساله یه تکستن وی میاد صوف نیزت لامکایر دبل کلیک ادرگن وسطو یه رسانون وی میاد مکایری منفلگون سی صوف آکال بچه مکایرن دم منچلای تنال ولت تنیا لیرن به مکایر عندن مثل و می مثل آکل، سبب مکایرن دم من نیچل دگم ابرن نهالن، من دنو هنیاون ناتفو، آهن عند مسمار نسال، ذهنو نبل، نه عند عدیس لیر نفتر، عدیس لیر بلن لاین می بال نفتر، لاین نبل نه کلارون، آهن کالو کایی نارگو، OK، لاین ویتون آهن کالو نت افسردست نارگو، OKن بلو، نه آهن لیر فتران علی زیلاین دم تاود، زیرو می بال لیرال، لاین می بال لیرال. این لاین کلیک کردن این نیه نیه لیر مسکوتون سی نه زیرو نو. این لاین لیر زیرو است نهال. اینجا آهن این لاین لاین کمی بالو لیر است دیگه ولی نه بذار لون پروپرتیو چلو با قرارت این دیار سلنا منفلگ بینن. انمرت آون نه زیه گفتن. لاین کمیل اوله کلیک سنادر، اوتوماتیکالی ودی آونو یه لاین کلارم لاین ویتوم آون لاین ویت زی لاین نبرن نیو دم تود و فرام دزیح کلامونم لاین ویتونم بک لاین به میبالو لاین به میبالو لیروست دیفاینی ارگنون مانی یا اون پروپرتی تولی ورسل نال مالد. به مسایت ودی نبرد بتو ودی زیروسن ملیسو دم تود لاین ویتو سیبرام سی تفم یستو وفرت آن دینت نو، زیهنیا ولی ارسن کت توگن،
ላይኖይት ስናበራ ውፍረቱ ይታያል እንደምታዩት ላይኖይት ሲጠፋም አትሊስት ከለሩ ይታያል ቀይ ሆኗል ማለት ነው በዚህ መልኩ ያንድን ምስል ወይም የምስል አካል ጸባይ ቀጥታ የምንፈልገው ባህሪው ጸባዩ ባለበት ሌየር በማስገባት ልንቀይረው እንችላለን ማለት ነው ሶስተኛው መንገድ ደግሞ በጣም ቀላል በሆነ መንገድ ያንድን ምስል ወይም የምስል አካል ጸባይ የምንቀይርበት ማች ፕሮፐርቲስ የሚባለው ነው ቀደም እንዳየነው ማች ፕሮፐርቲስ አይከኑ አይቺናት አንድ ምስል የሌላኛውን ምስል ጠባይ እንዲወስድልን ለማድረግ በጣም የሚቀለው መንገድ ደግሞ የኛው ነው ተዛዙ እንዲፈጸም በተዛዝ መስመር ቀደም እንዳልነው ማች ፕሮፕ ወይም ኤምኤ ብለን በመጻፍ እንችላለን ከዛም አብረን ለመስራት ያህል አንድ ሌላ መስመር እንሳልና ከዚህ ይሄን መስመር ስለላንልበል አሁን ማች ፕሮፐርቲስን እናስጀምር ይሄኛው መስመርም እንደዚህኛው ቀይና ላይኖይቷል አብራት ለጊዜው ቀይ እንዲሆንልንና የዚህን ያህል ደማቅ እንዲሆንልን ነው ምንፈልግ ብንል እሱን እናስጀምራለን ተዛዙን ከዚህ እንደምታዩት ሴሌክት ሶርስ ኦብጀክት ይለናል ፕሮፐርቲውን እንድንወስደው መውሰድ የምንፈልገው የትኛውን ነው የሚለን ሶርሳችን ይሄ ነው ክሊክ እናረግበታለን ሴሌክት ዴስቲኔሽን ይለናል ፕሮፐርቲው እንዲቀየር የምንፈልገውን እንመርጣለን ይሄኛው ነው ክሊክ በመናረግበት ሰዓት እንደምታዩት ባፋጣኝ የዛኛውን ቀለም የዛኛውን ላይን ዌት የዛኛውን ላይን ታይፕ በቃ ይሄ ያዘውን ባህሪ ሁሉ ይሄኛውም ይወስዳል ማለት ነው ተዛዙን ለመጨረስ ኢንተር እንጫናለን እንደምታዩት አሁን ይሄ ላይን ውስጥ ነው ያለ ይሄም ላይን ውስጥ ነው ያለ ማለት ነው በዚህ መሰረት ማች ፕሮፐርቲስን ማሰራት ይችላል ይሄ ተዛዝ እንዲፈጸም ማረጋ ምልክቱን አይተናል እንደማጠቃለያ በዚህ ምዕራፍ አንድን ምስል ወይም የምስል አካል ጸባዩን ወይም ፕሮፐርቲውን እንዴት መቀየር እንደሚቻል ነው ያየነው በተጨማሪም አንዳንድ ፈጣን መንገዶችን ተጠቅመን እንዴት ፍጥነታችንን እንደምናሻሽል አይተናል ይሄ ማለት እንግዲህ አንድ ምስል አንዴ ከተፈጠረ በኋላ ጸባዩን ወይም ፕሮፐርቲውን በተማርነው መሰረት በመቀያየር የተለያዩ ምስሎችን መፍጠር እንችላለን ማለት ነው ክብራን ሰልጣኞች በዚህ ምዕራፍ መዝጊያ ላይ የተሰጡ የሙከራ ጥያቄዎች ወይም ኩዊዞች አሉ ራሳችሁን ለመፈተሽ ተጠቀሙባቸው ዘንድ አሳስባለሁ በምዕራፍ 10 የተማርናቸውን ትምህርቶች በዚህ ያጠናቀቁ በሚቀጥለው ምዕራፍ ስለ ዙሚንግ እና ፓኒንግ እስካሁን ተጠቅመንባቸዋል ነገር ግን ራሳቸውን አስችለን በደንብ ምንነታቸውን ለማወቅ ያህል ዙም እና ፓን ማድረግ ምስልን አቅርቦ ማርቆ ማየትና ባለው የምስል መጠን ሳይቀያየር ማንቀሳቀስ እንዴት እንደሚቻል እናያለን ይሄኛው ምዕራፍ በዚህ እጨርሳለሁ ማለት ነው በሰላም ያገናኘን